ሰላም ጠና ስልን ተከታታዮች ለለት የተዘጋጁ ዜናዎች የሚያልፉበት ሰዓት ላይ ደርሰናል። በዜናችን ከያዝናቸው አባይት ጉዳዮች መካከል በግብፅ ካይሮ ሲካሄድ የቆየው የታላቁ ኢትዮጵያ ዳሴ ግድብ የሶስትዮሽ ድርድር ያለ ስምምነት መጠናቀቁ ተገለጸ ቀዳሚ ጉዳያችን ነው ይሰመጉ በማኅበራዊ መገናኛ ዘዴዎች የሚሰራጩ ሐሰተኛ መረጃዎች የበርካታ ግጭቶች መንስ የሆነዋል አለ በዝርዝር እንመለከተዋለን የዶንጋ ህዝቦች ዴሞክራሲያዊ ፓርቲ የዞኑ መንግሥት የመደራጀት የምገ መንግሥታዊ መብታችንን አፍኖና ጨቁኖ ይዞታል ሲልወቀሰ ወቀሰ መግለጫውን ተከታትለነዋል በግልጽ ያልተለመደ ዐይነት ፖለቲካዊ ተቃውሞ መቀጣጠሉ ተመላከተ በዝርዝር የምንመለከተው ዓለም አቀፍ ርዕሰ ጉዳያችን ነው በቢዝነስና ምጣኔ ዘገባዎቻችን ከያዝናቸው አበየት ጉዳዮች መካከል በየጊዜው የሚረቁ አዋጅና መመሪያዎች ወደ ሥራ ለሚገቡ ወደ አዲስ ማኅበራትና አደረጃጀቶች እንቅፋት መሆናቸው ተገለጸ ፍታዊ ተጠቃሚነትን የሚያረጋግጡ የዲጂታል ብድር አገልግሎት ለኅብረተሰቡ ሰፊ ጠቀሜታ እንዳላቸው ተጠቆመ ሌሎች የቢዝነስና ምጣንያት ዘገባዎችን ጨምሮ የአገር ውስጥና የውጭ ዜናዎችንም አካተናል ሰዓታቸውን ጠብቀው ይቀርባሉ ተስፋውን ሄንሴር ዜናዎቹን እያሳለፍ ቆይታ አድርጋለሁ ጉዳሻም ተከታታዮች ከመላው የስቱዲዮ ባለሙያዎች ጋር በመሆን አብራችሁ እንድዘልቁ ባክብሮት እየጋበዝን ወደ ዜናዎቹ እናልፋለን ዜናዎቻችንን ከዚህ ጀምረናል በግብፅ ካይሮ የተካሄደው የታላቁ የኢትዮጵያ ዳሴ ግድብ የሶስትዮች ድርድር ያለ ስምምነት መጠናቀቁ ተመላከተ ከአንድ ዓመት በላይ ለሆነ ጊዜ በህዳሴ ግድብ ዙሪያ ሲደረግ የቆየው የሶስትዮሽ ስምምነት ናሴ 21 ቀን 2015 ዓ ም ጀምሮ ለሁለት ተከታታይ ቀናት ሲካሄድ ቆይቶ ያለ ስምምነት ተቋጭቷል ለመስከረም 2016 በአዲስ አበባ ለማካሄድም ቀጠሮ ይዞ ተለያይቷል ይህን የሶስትዮሽ ድርድር አስመልክቶም የአልጀዚራው ኢንሳይድ ስቶሪ ሶስቱንም ሀገሮች የሚወክል ሀሳብ አላቸው ካላቸው ግለሰቦች ጋር ሰፊ ውይይት አካሂዷል ሲዮን ታደሰ ፕሮግራሙን ተከታትላ ተከታዩን ዝርዝር ዘገባ አጠናቅራለች ታላቁ የኢትዮጵያ አዳሴ ግድብ የግንባታ ዜና ከተሰማበት ለት ጀምሮ ለኢትዮጵያውያን የተስፋና ከድህነት የማምለጫ መንገድ ተደርጎ ደስታን ሲፈጥር 12 ዓመትን አስቆጥሯል ይህ የእርገትና የመለወጥ ተስፋን ያሰነቀ ግዙፍ የግድብ ግንባታ ፕሮጀክት ግን የታችኛው ተፋሰስ ሀገሮች በተለይም ግብፅ በእርሷ ላይ የተቃጣ ብሔራዊ አደጋ እንደሆነ ደጋግማ በመግለጽ የግድቡን ግንባታ ከጅምሯ አንስታ ስትቃወም ከርማለች ለዚህ ተቃውሞ መፍትሄ ለመስጠትና ግድቡ የሌሎች ሀገራት ተጠቃሚነትን ባገናዘበ መልኩ በኢትዮጵያውያን የሚከወን ለመሆኑ በርካታ ጊዜያት በተካሄዱ የሶስትዮች ስብሰባዎችና ድርድሮች ላይ ሲገለጽና ኢትዮጵያ ማቋማት ስትገልጽ ቆይታለች ባለፉት ሁለት ዓመታት ግን ይህ የሶስትዮች ድርድር ተደርጎ አያውቅም ይህ የሶስትዮች ድርድርም ከረዥም ጊዜ በኋላ ናሲ 21 ና 22 ቀን 2015 ዓ ም በግብፅ ካይሮ መካሄዱን የኢትዮጵያ የውጭ ጉዳይ ሚኒስትር አስታውቋል የሶስት ድርድሩ ከዚህ በፊት በተባበሩት አረብ ኤሚሬትስ አቡ ዳቢ ሲደረግ ቆይቶ ረቂቅ ስምምነት ማዘጋጀት ላይ የደረሰ ቢሆንም ከዚያ ወዲህ ድርድሩ ሳይካሄድ መቆይቱ አይዘነጋም ሰኞ አሴ 22 የተጠናቀቀው ይህ የሶስት ድርድርም ጠቅላይ ሚኒስትር አብይ አህመድ ከግብፁ ፕሬዚዳንት አብዱል ፈታ አልሲሲ ጋር ሐምሌ 6 ቀን 2015 ዓ ም ባደረጉት ምክክር የግድቡ የውሃ ሙሌትና የውሃ አለቃቀቅ ደንቦችና መመሪያዎችን በተመለከተ በኢትዮጵያ በግብፅና በሱዳን መካከል የሚካሄደው የሶስት ድርድር እንዲቀጥል የደረሱትን መ ባት ተከትሎ የተከወነ መሆኑንም መረጃዎቹ ያመላክታሉ ለሁለት ቀናት በቆየው ድርድርም የግድቡን የመጀመሪያ ሙሌትና ውሃ አለቃቅቅ የተመለከቱ ጉዳዮች በኢትዮጵያ በሱዳንና በግብጽ ሉካን መካከል የውይይቱ አስኳል መሆናቸው ተመላክቷል ሶስቱ ሀገራት የሶስትዮች ድርድሩን በመስከረም 2016 ዓ.ም ም በአዲስ አበባ ለመቀጠል መስማማታቸውም ተገልጿል ይህ የሶስትዮች ድርድርን አስመልክቶ መቀመጫውን ዱሃ ያደረገው በሀገሪቱ መንግስት የሚደገፈው አልጀዚራ ኢንሳይድ ስቶሪ በተሰኝ አቅርቦቱ ሶስት እንግዶችን በመጋበዝ ሰፊ ውይይት አካሂዷል ተብሏል በዚህ የውይይት መድረክ በመቅረብ ሀሳባቸውን ካጋሩት መካከል የሰሜን አውሮፓ የአፍሪካ ጥናት ማካከል መስራች የሆኑት ሳራ ኪራ ግብፃውያን ሰላማዊ የሆነ ትብብር እንደሚፈልጉ በመግለጽ ይህ ለካይሮ የብሔራዊ አደጋ ስጋት ነው ሲሉ ከፕሬዝዳንት አብዱልፈታ አልሲስ ጋር ስምም ይሆን አስተያየት ሰንዝረዋል መስራቹ አክለውም የህዳሴ ግድብ ጉዳይ የሀገራቸው ግብጽ ደህንነት በጠበቀ መንገድ ሊፈታ የሚገባው መሆኑን ገልጸዋል ወደ ድርድር ጠረጴዛው እንመጣለን የአብሩ ተስፋ ነው ወደ ጠረጴዛው እንመጣለን እናም እንደራደራለን ውልን የማጠናቀቅ ስምምነት አለን። የዓለም አቀፍ ህግ በስምምነቶች ላይ የተገነባ ና ማንኛውንም ታሪካዊ ስምምነቶችን ለመለወጥ ምክንያት ከሆነን የአፍሪካ አጠቃላይ ካርታ ይለወጣል ብዬ አስባለሁ የሱዳን ህዝብ በየጊዜው በጎርፍ አደጋ የሚሞት በመሆኑና ይህ ግድብም ይህን የሱዳናውያንን አደጋ የሚቀንስ ይሆናሉ የሚለው የመጀመሪያ ጥያቄ መሆኑን የገለጹት ሌላኛው የውይይቱ ተሳታፊና የመካከለኛው ምስራቅ የኢኮኖሚያዊ እውቀት ዳይሬክተር አልሃም አህመድ ሐመድ ግብፃውያን የሚያነሷቸው ጥያቄዎችም መልስ የሚሹ መሆናቸውን ይገልጻሉ ኢጅፕት ግብፅ ይህ የእርሻ ስራይን ሊያጠፋ የሚችል ነው እያለች ነው ስለዚህ ቴክኒካዊ ገለልተኝነትን ኢትዮጵያ ካልፈቀደች በቀር ወደ ህጋዊ ደረጃ ልትደርስ አትችልም በቴክኒካል ጉዳዮች ላይ ሳንወያይ በህጋዊ መንገድ መነጋገር አንችልም እኔ አፍሪካ እንድትበለጽግ የምፈልግ ሰው ነኝ ይህ በዚህ ድርጅት ውስጥ የእኔ ዓለም አቀፍ ተልኮ ነው ለዘላቂ ልማት መሰረታዊ ነገር ደግሞ የመላው አፍሪካ የኤሌክትሪክ ኃይል ማግኘት ነው በሚለው ላይም ሁሌም እከራከራል በታችኛው የተፋሰስ ሀገራት የድርቅ አደጋ ቢከሰት ኢትዮጵያ በአምስቱ ወይም በሰባት ዓመታት የምታካሄደውን ውሃ ሙሌት ማከናወን እንደምታቆም የገለጹት ደግሞ የታላቁ ኢትዮጵያ አዳሴ ግድብ የተደራዳሪ ቡድኑ አማካሪ ፕሮፌሰር ይል ማስለሽ ናቸው To see our future dams uh, for irrigation, for water supply and uh, hydropower. የወደፊት ግድባችንን ለመስኖ ለውሃ አቅርቦትና ለኤሌክትሪክ ኃይል ማመንጫነት ለመጠቀም ነው በመጀመሪያ የውሃ ማጋራት ስምምነት ሊኖረን ይገባል ምክንያቱም ይህ አሰራር ነው ያለዚያ ለወደፊት ኢትዮጵያ የልማት ቅድመ ሁኔታ ለማድረግ ቃለ መግባት አትችልም ይህ ወሳኝ ጉዳይ ነው ከዚህ ቀደም ምንም እንኳን ኢትዮጵያን ጨምሮ የታችኛው የአፍሪካ ተፋሳስ ሀገሮችን ሳያካትቱ ሱዳንና ግብፅ አድርገውት እንደነበረው ስምምነት ላይ መድረስ ያስፈልጋል ችግሩ ለመፍታት ከኢትዮጵያ በኩል የውሃ መጋራት ስምምነት ለመደራደር ፍላጎት አለን so that we solve the problem. La like they do, like በኢንሳይድ ስቶሪ የግብፅን ውግንና እንዳላቸው በአስተያየታቸው ያንጸባረቁት ሳራኪራ ግብፃውያን ከአባይ ወንዝ የሚያገኙት 97 በመቶ የሚሆነው የውሃ ሀብታቸው እንደማይነካ መተማመኛ እንደሚፈልጉ ደጋግሞ ሲገልጹ ተስተውሏል ኢጅፕት ቢ ይ ፓ ቨሎን ኢ ግብፅ ለኢትዮጵያም ሆነ ለሌላ አፍሪካውያ ሀገር የእድገት ጉዞ መቼን ቢሆን እንቅፋት አትሆንም። ነገር ግን እኛ የምንፈልገው ኢትዮጵያ የግብፅ ክብርን እንደምታስከብር ወይም ቢያንስ የራሳችንን ደህንነት ለመጠበቅ ከእኛ ጋር ለመተው የሚያስችል የዋስትና ማረጋገጫ ነው አለም አቀፍ ህጎች እንደሚሉት በኢትዮጵያም ሆነ በግብፅ ወይም በሱዳን ላይ ምንም አይነት ጉዳት እንዳይደርስባት የማረጋገጥ ዘዴን ያስቀምጣል ነገር ግን የኢትዮጵያ መንግስት አለም አቀፍ ህግን የማያከብር አካል በመሆኑ ማመን አልችልም የታላቁ ኢትዮጵያ ህዳሴ ግድብ ተደራዳሪ ቡድን አማካሪው ፕሮፌሰር ይልማ ስለሺ ኢትዮጵያ በየጊዜው በድርቅ የምትጠቃ ሀገር መሆኗን በመግለጽ የግድቡን አስፈላጊነት አስረድተዋል አክለውም ለዚህ ደግሞ የታችኛው የተፋሰሱ ሀገራት ጥቅምን ግን እንደምታከብር አስገንዝበዋል ኢትዮጵያ ብዙ ጊዜ በድርቅ የተጠቃች ነች ይህንን ደግሞ ሁሉም ሰው የሚያውቀው ነው ምጣኔ ሀብታችን በእርሻ ላይ የተመሰረተ በመሆኑ በመስኖ ላይ ጥገኛ መሆን አለብን የከተማ ነዋሪዎች የሚጠጡት ውሃ ያስፈልጋቸዋል ከግብፅና ከሱዳን ይህ በጣም የተለመደ ነገር መሆኑን ለመገንዘብ ፈቃድ አንፈልግም ስለዚህ የምንለው ስለ ውሃ ድርሻ እንወያይ ከዚያም ወደ ውሃ አስተዳድር እንሄዳለን ነው በአንዳንድ መገናኛ ብዙሀን የአራተኛው የውሃ ሙሌት መጀመሩን ከምንጮቻቸው አገኘን በሚል መረጃዎችን እያወጡ ይገኛሉ ምንም እንኳን ይህ ቢዘገብም ጠቅላይ ሚኒስትሩ ከሶስት ሳምንታት ገደማ በፊት ለእንደራሴዎች ምክር ቤት ማብራሪያ በሰጡበት ወቅት እስከ ነሀሴ መጨረሻ ወይም መስከረም መጀመሪያ ድረስ ለጎረቤት ሀገራት ጥቅም ሲባል የውሃ ሙሌቱ እንደማይካሄድ ከመግለጻቸው ውጪ ከመንግስት በኩል ይህ ዘገባ እስከተጠናቀረበት ጊዜ ድረስ የተሰጠ ይፋዊ ማረጋገጫ ወይም ማስተባበያ የለም በሰሜን ኢትዮጵያ ጦርነት ጉዳት የደረሰባቸው የትግራይ ኃይሎች ፍትህ እንፈልጋለን በሚል ሰላማዊ ሰልፍ ማድረጋቸው ተሰማ በጦርነቱ ጉዳት የደረሰባቸው እነዚህ ሰልፈኞች ድምፃችን ይሰማ ለህዝብ እንጂ ለግለሰብ አልታገልንም ተጠቅመው ጥለውናል የሚሉና ሌሎች ተያያዝ መልክት ያላቸው መፈክሮችን በክልሉ መዲና መቀሌ አውራ ጎዳናዎች አሰምተዋል ከብሏል ከዚህ ቀደም በተመሳሳይ በጦርነቱ ጉዳት የደረሰባቸው ዜጎች ሰላማዊ ሰልፍ ማድረጋቸው ይታወሳል የፍትህ ሚኒስቴር ከሰሞኑ ይፋ ባደረገው መረጃ መሰረት በሰሜን ኢትዮጵያ ጦርነት ወቅት የተፈጸሙ ወንጀሎችን በማጣራት ክስ የማቅረብ ሂደቱ መቋረጡን አስታውቋል ምክንያቱ ደግሞ በሽግግር ፍትህ ይዳኛሉ በሚል እንደሆነ አሻመዘግቧ የሚታወስ ነው አሜሪካ በአማራ ክልል እየተካሄደ ነው ያለችው ንግጭት በሰላማዊ መንገድ ለመፍታት ከፍተኛ ዲፕሎማቷን ወደ ኢትዮጵያ መላኳን አስታወቀች የአሜሪካ የውጭ ጉዳይ መስሪያ ቤት ባወጣው መግለጫ ተጠሪነታቸው ለፕሬዝዳንት ጆ ባይደን የሆኑት የአፍሪካ ቀንድ ልዩ መልእክተኛ ማይክ ሃመር በአማራና ኦሮሚያ ክልል ያለውን ሰላም እጦት ዙሪያ ለመወያየት አዲስ አበባ ማቅናታቸውን ይፋ አድርጓል የስቴት ዲፓርትመንት መግለጫ እንደሚያመላክተው ከሆነ ልዩ መልእክተኛው በኬንያና በኢትዮጵያ ከሰኞ ነሐሴ 22 እስከ ጳጉሜ 3 ቀን 2015 ዓ ም ድረስ ለ ቀናት ቆይታ ያደርጋሉም ብሏል ልዩ መልእክተኛው ወደ አህጉሪቱ ከመምጣታቸው በፊት በአማራና በኦሮሚያ ክልሎች እየተከሰቱ ያሉ ግጭቶች በሰላማዊ መንገድ በሚጓጩበት ሁኔታ ሀገራቸው አሜሪካና የአውሮፓ ህብረት እንዴት መደገፍ ይችላሉ በሚለው ጉዳይ ላይ ከህብረቱ ባለስልጣናት ጋር ተወያይተው ነበር ማይክ ሃመር በአውሮፓ ሀገራት ስዊድን ና ብራስልስ ከነሐሴ 13 እስከ ነሐሴ 20 ቀን 2015 ዓም በነበራቸው ቆይታ ከአውሮፓ ህብረት ባለስልጣናት ጋር ከሁለቱ ክልሎች ግጭት በተጨማሪ የፕሪቶሪያውን ግጭት በዘላቂነት የማቆም ስምምነት በተሟላ መልኩ እንዲተገበር እያደረጉ ባለው የጋራ ጥረ ዙሪያም መክረዋል ነው የተባለው ኢሰመጉ በማኅበራዊ መገናኛ ዘዴዎች የሚሰራጩ ሐሰተኛ መረጃዎች የበርካታ ግጭቶች መንስ የሆነዋል አለ የኢትዮጵያ ሰብአዊ መብቶች ጉባኤ የሰመጉ ዋና ዳይሬክተር ዳኒርጋ በመገናኛ ዘዴዎቹ የሚሰራጩ ሐሰተኛ ያሏቸው መረጃዎች የሰዎች ህይወት መቅጠፍ ምክንያት መሆኑንም አመልክተዋል ዋና ዳይሬክተሩ ይህን የተናገሩት የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ከሜታ ፌስቡክ ጋር በመተባበር ባዘጋጀው የውይይት መድረክ ላይ ነው ፍራውሊ ሀይሉ መድረኩን ተከታትላ ተቀታዩን ዝርዝር ዘገባ አጠናቅራለች የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ከአለም አቀፉ ሜታ ወይም ፌስቡክ ጋር በመተባበር በበይነ መረብ አጠቃቀም ዙሪያ ለሲቪል ማህበረሰብ ድርጅቶች ለሁለት ቀናት የሚቆይ ስልጠና ነሐሴ 23 ቀን 2015 ዓ ም መስጠት ጀምረዋል ስልጠናው በአገሪቱ የሚታየውን የበይነ መረብ አጠቃቀም ያለውን የተሳሳተ ግንዛቤ በማስተካከል አሁን ላይ እየሰራውባቸው ነው ያላቸውን የሰላም ግንባታ ላሉ አሉታዊ አስተዋጽኦ ለማበርከት የሚያስችል መሆን ተነስቷል የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ፕሮግራም ልማት ዳይሬክተር ሀና ወልደ ማርያም ከሜታ ጋር በመተባበር የተዘጋጀው ስልጠና ግጭት ቀስቃሽና የጥላቻ ንግግሮችን በማህበራዊ መገናኛ ብዙሀን እየተበራከተ ከመሆኑ አንጻር የሲቪል ማህበራቶች መረጃዎችን በማጣራት ለህብረተሰቡ የግንዛቤ ማስጨበጫ ስራ ለመስራት የሚያስችል ስልጠና መሆኑን አንስተዋል ቴክኖሎጂ ና የተለያዩ የሶሻል ሚዲያ የምንላቸው ለአዎንታዊም እንዲሁም ላሉታዊ አላማ ሲሲውሉ እናያለን አንደኛው እንግዲህ አሉታዊ ለሆኑ ጉዳዮች ሲጠቀሙ የምናየው ሀሰተኛ መረጃዎችን በማስተላለፍ እንዲሁም ደግሞ የጥላቻ ንግግሮችን ግጭት ቀስቃሽ የሆኑ ንግግሮችን በሶሻል ሚዲያዎች በብዛት ሲዛመቱ እናያለን ያው እንደምናውቀው ሶሻል ሚዲያ በአንድ ግለሰብ አቅም ወይም በቡድን አቅም እነዚህ መረጃዎች ወይም እነዚህ ሀሰተኛ የሆኑ መረጃዎች ና ግጭት ቀስቃሽ የሆኑ ንግግሮችን በቀላሉ ፋብሪኬት አድርጎ በቀላሉ ደግሞ ብዙ ሰዎች ጋር ማድረስ እንደሚችል ይታወቃልና እና እነዚህን ነገሮች እንግዲህ የሲቪል ማህበረሰብ ድርጅቶች ተረድተው አንደኛ ህብረተሰቡን ጋር ቀረብ ከማለታቸው አንጻር ህብረተሰቡን ግንዛቤ ማስጨበጥ እንደዚህ ነገሮች መኖራቸውን እና ህብረተሰቡም ለጥላቻ ንግግሮች በሶሻል ሚዲያ ለሚተላለፉ መረጃዎች ነቃ ብሎ መረጃውን ቼክ ማድረግ ትክክለኛ መረጃ መሆኑን እንዲያረጋግጥ የቀስቀሳ ስራዎች የግንዛቤ ማስጨበጫ ስራዎች ይሰራሉ ዳይሬክተሯ በሀገሪቱ ያለው የማህበራዊ መገናኛ ዘዴ አጠቃቀም አሁን ላይ የሚፈጠሩ ግጭቶችና አለመግባባቶች እንደ ምክንያት ሊነሳ የሚችል መሆኑን አመላክተዋል በተለያዩ ጊዜያቶች በሚነገሩ ነገሮች ግጭቶች ሲስፋፉ የሀሰተኛ መረጃዎች በቀላሉ ስለሆነ የሚሰራጩት በሶሻል ሚዲያ ብዙ ሰዎች እጃቸው ላይ ስለሆነ የሚደርሰው እነሱ ለግጭቶቹ እንደ አንድ ፋክተር ሊሆኑ ይችላሉ ብለን እናምናለን ት ነው አገሪቱ አሁን ያላት አቅም ምንድን ነው የሚለውን በማገናዘብ ቅድም እንደጠቀስኩት የህብረተሰቡ የመረጃ ማግኘት መብቱን በማይጥስ መልኩ ባላንስ ያደረገ ከፍተኛ ደግሞ ለግጭት የሚዳርጉ ንግግሮችን ለመግታት የሚያስችል ሳምሃው ሬጉሌት የሚደረግበት ይም ባላንስ ሊያደርግ የሚችል ነገር መኖር አለበት ብለን እናምናለን የኢኖቬሽን ና ቴክኖሎጂ ሚኒስተር ደኤታ ኑሪያ አሊ በመይነ መረብ አጠቃቀም ያለንን እውቀት በመጨመር ግጭቶችና አለመግባባቶችን በማስወገድ በኢትዮጵያ ያለውን የባህል ቋንቋ ሃይማኖት ለተቀረው አለም ከማስተዋወቅ ባለፈ የጋራ የሆነ መግባባት በመፍጠር ረገድ ከፍተ ኛ አስተዋጽኦ አለው ብለዋል ስለ ሰላም ለመናገር የሰላምን ጥቅም ለዓለም ለማሳወቅ ይጠቀሙበታል ማለት ነው ስለዚህ እውቀት በጨመርን ቁጥር በሀገራችን ያለው አለመግባባት በተለይ እኛ ደግሞ የተለያየ ዳይቨርሲቲ ፒፕል የሚኖርባት ህዝብ የሚኖርባት ብዙሀን ስለሆንን እርሰ በእርሳችን በባህልም ሁሉም ነገር የጋራ የሆነ ቫሊዩስ እንዲኖረን ዋጋ እንዲኖረን እናደርጋለን ማለት ነው መረዳዳት ከቻለን እንቻቻላለን ማለት ነው መቻቻል ከተቻለ ደግሞ ሰላም መፍጠር ይቻላል ማለት ነው ስለዚህ እኛ አንዳችን ለአንዳችን የአንዳችን ሀሳብ ያንዳችን ባህል ያንዳችን እሴት መረዳት ከቻለን ያንኑ ደግሞ የጋራ እያደረግን ከመጣ መግባባት እየፈጠርን እንመጣለን ማለት ነው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጎ ዋና ዳይሬክተር ዳኒር ርጋ በሀገራችን ያለው የማህበራዊ ሚዲያ ሀሰተኛ መረጃዎችን በማሰራጨት የበርካታ ግጭቶች መነሻና የዜጎች ህይወት እንዲቀጠፍ ምክንያት እየሆነ እንደሚገኝና ይህ ደግሞ አሳሳቢ ደረጃ መድረሱን ጠቁመዋል ችን የዚህ የሶሻል ሚዲያ ፕላትፎርሞች በርካታ ነው ጎጂ ነገሮችን ሲፈጥሩ ታይቷል ግን ጎጂ ነገር ብቻ አይደለም በጎ ነገሮችን በርካታ ናቸው ግን ጊዜው በተለይ የሀሰት መረጃዎችን በማሰራጨት ትክክለኛ ያልሆኑ መረጃዎችን በመስጠት ወይም መረጃዎችን በማዛባት ጭምር በርካታ ግጭቶች እንዲቀሰቀሱ የሰዎች ህይወት እንዲጠፋ ህዝብ ከህዝብ ደግሞ እንዳይግባባ ያደረጉባቸው አጋጣሚዎች አሉ እሱ በጣም አሳሳቢ ነው ምክንያቱም እንደ ሰብዊ መብት ባለሙያ እኛም ትኩረት የምንሰጠ የሰብዊ መብቶች እንደመሆናቸው በበርካታ አካባቢዎች ላይ ሰብአዊ መብት ምክንያት ሲሆን አይተናል የዚ የማህበራዊ ድረገጾች በአግባቡ ያለመጠቀም ጉዳይ የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት በይነ መረብን በኃላፊነት ስሜት በመጠቀም በሰላም ግንባታ ያለው ፋይዳ በሚል ርስ ለሲቪል ማህበራት ድርጅቶች ያዘጋጀው ስልጠና በሀገሪቱ ያለውን የማህበራዊ ሚዲያ አጠቃቀም የሚያሻሽል ና በዚህ ረገድ የሚፈጠሩ ችግሮችን ከሜታ ወይም ከፌስቡክ ጋር በመተባበር ለመፍታት የሚያስችል መሆኑ ተመላክቷል የዶንጋ ህዝቦች ዴሞክራሲያዊ ፓርቲ የዞኑ መንግስት ህገ መንግስታዊ የመደራጀት መብታችንን አፍኖና ጨቁኖ ይዞታል ሲል ወቀሰ ዶሁዴፓ በአዲሱ የማዕከላዊ ኢትዮጵያ ክልል በከንባታ ጠንባሮ ዞን ስር የሚገኘው የዶንጋ ብሔረሰብ ህገ መንግስታዊ መብቱን በመጠቀም በልዩ ወረዳ ለመደራጀት ጥያቄ ቢያቀርብም የዞኑ መንግስት አፍኖ ይዞታል ሲል ነሐሴ 23 ቀን 2015 ዓ ም በሰጠው ጋዜጣዊ መግለጫ ከሷል ኢየሩሳሌም ዓለሙ መግለጫውን ተከታትላ ተከታዩን አዘጋጅታለች ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ ወዲህ አራተኛ የሆነው የማዕከለ ኢትዮጵያ ክልል ተዋቅሯል በክልሉም የጉራጌ የሀድያ የስልጤ የሃላባ የከንባታ ጠንባሮ ዞኖች ና የየም ልዩ ወረዳ በአንድ የጋራ ክልል ስር እንዲቀጥሉ የቀረበውን አጀንዳ ከጉራጌ በስተቀር ሁሉም የዞንና የልዩ ወረዳ ምክር ቤቶች ውሳኔውን በይሁንታ ተቀብለውታል አደረጃጀቱን በይሁንታ ከተቀበሉት መካከል አንደኛው በሆነው የከንባታ ጠንባሮ ዞን ስር የሚገኘው ዶንጋ ወረዳ ግን ሌላ ህገ መንግስታዊ ጥያቄ እንዳለ ያለ የዶንጋ ህዝቦች ዲሞክራሲያዊ ፓርቲ ዶሆደሄፓ ነሐሴ 23 ቀን 2015 ዓ.ም ም በሰጠው ጋዜጣዊ መግለጫ አመልክቷል የፓርቲው ስራ አስፈጻሚ አባል አለሙ ከበደ የዶንጋ ወረዳ በልዩ ወረዳ ለመደራጀት በህግ የሚያስፈልገውን መስፈርት ሁሉ ሟልቶ ቢጠይቅም የዞኑና የክልሉ የመንግስት የስራ ኃላፊዎች ጥያቄው ፌዴሬሽን ምክር ቤት ደርሶ ውሳኔ እንዳይሰጥበት አድርገዋል ያሉት ምክትል ሊቀመንበሩ ለገሰ ለመንጎ በበኩላቸው የዶንጋ ህዝብ በፌዴራሉ ምክር ቤት አንድም እንደ ራሴ የሌለው ጭቁ ቁን ህዝብ ነው ሲሉ አክለዋል የሚፈጸመው የመደራጀት መብት አፈና እና ረገጣ የለውጥ መንግስት በአስቸካይ እንዲያስቆምልን አበክረን እንጠይቃለን የዶንጋ ማይከላዊ ኢትዮጵያ ክልል ህገ መንግስት አንቃጽ 47 የክልሉ መንግስት መስራች ብሔረሰቦች እና ህዝቦች እኩል መብትና ስልጣን አላቸው ይላል ስለሆነም የመይከላዊ ኢትዮጵያ ክልል የዶንጋ ብሔረሰብ በልዩ ወረዳ የማደራጃት ህገ መንግስታዊ መብት ተጠቃሚ በማድረግ የመልካም አስተዳደር ችግሮችን ካወዲ በመፍታት የብሔረሰቦችን የጋራ ተጠቃሚነት እንዲያረጋግጥልን ዘን ባጽኖት እንጠይቃለን በዶንጋ ላይ ዞኑ እየፈጸመ ያለው ኢፊታዊ አሰራር በህግ አግባብ የለውጥ መንግስት እንዲያስቆምልን እንጠይቃለን ግራይ ምርጫ ሲደረግ አንድም ጊዜ። የኢትዮጵያ ህገ መንግስት በሚፈቅደው መሰረት አንድ ብሔረሰብ የራሱን እድል በራስ በወሰን አካባቢውን የማስተዳደር እኛ ገንጠል ምናምን የምንጠይቅ አይደለም በመሰረቱ እሱንም አንደግፈውም እና በኢትዮጵያ ጥላ ስር የራሳችንን እድል በራስ ማስተዳደር መብት እንዲሰጠን ጥያቄ አቅርበን ያ ጥያቄ አለአግባብ ተከፍ ብሏል በየደረጃው ላለው ሰሚ መስማት ለሚገባው ሁሉ አሰምተናል አቤቱታችን መልስ አላገኘም ይታፈናል ወርዶ ወርዶ ይህ የህዝቡ መብት ተነጥቋል የሚሉት ደግሞ የፓርቲው ሊቀመንበር አየለ መከንጎ ናቸው የዶንጋ ልማት ማህበር ሊቀመንበር በበኩላቸው በልዩ ወረዳ የመደራጀት ና የልማት ጥያቄ ተመልክቶ መፍትሄ ይሰጠን ሲሉ ጠይቀዋል ህዝቡ አሁንም የሚመለከተውን አካል በደብዳቤና በህግ በላይነት ሊያስከተል እየሮጣ ባለበት ለሚደርሰው በደልና መተላለፍ ለሚጎዳው ህዝብ የክልሉ መዋቅርና የፌዴራሉ መንግስት አልቃ ገብቶ የህዝቡን ጥያቄ እንድመለስ የታቸኛው መዋቅር የዞኑን መዋቅረን ጫና ጣልቃ ገብቶ እንዲያረጋገልን ዶንጋ ህዝቦች ዴሞክራሲያዊ ፓርቲ አብክሮ መግለጫውን አቅርቧል ስለዚህ ይሄ ህገ መንግስቱ የጣሰበት ዞን ነው ህገ መንግስቱን ማያቅ ዞን ነው ስለዚህ በጥቂት እብርተኞች በጥቂት ጉልበተኞች በጥቂት የመንግስት ባለስልጣኖች እኛ መንግስትን እየተቃወመን አይደለም መንግስት ታች ላይ ያስቀመጠው ህዝብን ከህዝብ ለመለያት የሚደረገውን ነገር መንግስት አይቶ እንዲያስቆምልን ትናንት ወጣቶች እንደሞቱ ዛሬም እንዳይሞቱ ነው ዞኑ ላይ የሚደረገው የምናገረውን ሰው አፍኖ ማሰር ከዛም በኋላ ከስራ ገበታ ላይ ማፈናቀል እንዲሰደዱ ማድረግ ለማኝ እንደሆኑ ማድረግ የፖለቲካ ኢኮኖሚያዊ ተጠቃሚነት እንዳያደርጉ እንዲሸማቀቁ የማድረግ ስራ ነው እየሰሩ ያሉት ይህን በሰላማዊ ዲሞክራሲያዊ ህግን በላይነት ተከታትሎ የሚሄደውን ብሔረሰቡን የህግን በላይነት በማይመለከተው መንገድ ጣልቃ የሚገባው የዞኑ መዋቅር ኢትዮጵያን የሚገዛው የህግ በላይነት እስከሆነ መጠን ጣልቃ ገብነቱን እንዲያቆም ዶንጋ ህዝቦች ዴሞክራሲያዊ ፓርቲ አበክሮ ይገልጻል አሻም የፓርቲው መግለጫ መነሻ በማድረግ የከንባታ ጠንባሮ ዞንን መላሽ በዚህ ዘገባ ላይ ለማካተት ሙከራ ያደረገች ቢሆንም ለጊዜው ሊሳካላት አልቻለም ምላሹን ባገኘችበት አፍታ ግን የምታስተናግድ ይሆናል እየተከታተላችሁን ስለሆነ ደስ ይለናል እናመሰግናለን ዜናዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ምንጮች ወዳገኘ ናቸው ዜናዎች እናልፋለን በግብፅ ያልተለመደ አይነት ፖለቲካዊ ተቃውሞ መቀጣጠሉ ተመላከተ በግብፅ ተቃዋሚ የፖለቲከኞች ህብረት መሪ አደባባይ ወጥቶ የሀገሪቱን ፕሬዝደንት አብዱልፈት አልሲሲን ፖለቲከኞችን አሳዳጅ ነው በሚል መተቸታቸውም ተዘግቧል መሰረት ነቃ በግብፅ የተቃዋሚ ፖለቲከኞች ህብረት ቃል አቀባይ በሰጡት ጋዜጣዊ መግለጫ የፕሬዝዳንት አብደል ፈትሃል ሲሲ ለሀገራቸው ግብፅ የማይመጥን ይልቁንም ሀገራቸውን የሚበታትን መሆኑን አመላክተዋል ፕሬዝዳንቱ ወደ ስልጣን ከመጡበት ከ2013 ዓ ም ጀምሮ ግብፅ በታሪኳ በማታውቀው መንገድ እስርና ፈና እየተካሄደ እንደሚገኝ ገልጠዋል አብደልፈታህ አልሲሲ ወደ ስልጣን መምጣታቸውን ተከትሎ በሺዎች የሚቆጠሩ ሙስሊም ወንድማማቾችን ደጋፊዎች ተቃዋሚዎች ዓለም አቀፍ ማኅበረሰብ አንቄዎችን እያሰሩ እንደሚገኙም ተመላክቷል በ2011 የአረብ አብዮት ለ33 ዓመት የገዙትን የወቅቱን ፕሬዝዳንት ሆስኒ ሙባረክን በ18 ቀናት የታሪር አደባባይ ማስወገዳቸው ይታወሳል ኋላም ለመጀመሪያ ጊዜ በግብጽ ታሪክ በዲሞክራሲ መንገድ የሙስሊም ወንድማማቾች ፓርቲ መሪ የሆኑት ሙሐመድ ሙርሲ የተመረጡ ቢሆንም በጀነራል አብደል ፈታል ሲሲ ከመንበራቸው ተወግደው በእስር ቤት ቆይተው ሕይወታቸው ማለፉ ይታወሳል በሌላ በኩል በግብፅ የሚገኙ የሰብዊ መብት ተሟጋቾች የግብፅ ፕሬዝዳንት የተቀሰቀሰባቸውን ፖለቲካ ተቃውሞ ለመግታት በሚል አሰቃቂ ዘዴዎችን ዘርግተዋል ሲሉ ወንጅለዋል በግብጽ የተቀጣጠለውን ፖለቲካ የተቃውሞ ለመግታት በሚል የግብጽ መንግስት የጸጥታ ኃይሎች አስገድዶ መሰወር ማሰቃየት ያለ ፍርድ ቤት ትእዛዝ ረዘም ለሚል ጊዜ ማሰር እና የመሳሰሉትን ዘዴዎች በመጠቅም ላይ እንደሚገኝ ያመላከቱት የሰብዊ መብት ተሟጋች ድርጅቶቹ ድርጊቶቹን ሰፋ ባለ መንገድ ለማከናወን ታስቧል ሲሉ ያክላሉ በግብጽ ተቃዋሚ የፖለቲካ ፓርቲዎች ህብረት በያዝነው ዓመት የተመሰረተ ሲሆን የትግል አማራጫቸውን ሰላማዊ መንገድ ያደረጉትን የፖለቲካ ፓርቲዎች ያቀፈ መሆኑ የሚታወቅ ነው በርካታ ህብረቱ አባላት ደጋፊዎች መሪዎች መታሰራቸውን ነው ዓለም አቀፉ የመገናኛ አውታሮች በመዘግብ ላይ የሚገኙት ከታሰሩት መካከል አንዱ ሐሺም ካሰን ሲሆኑ ባለፈው ሳምንት ከቀድሞው የግብፅ መንግስት ሚኒስትር ጋር የተፈጠረውን ህዝባዊ አለመግባባት ተከትሎ በግብፅ የጸጥታ ኃይሎች ቁጥጥር ስር ውለዋል በግብፅ ከሚገኙ የሰብዊ መብት ተቆርቋሪ ድርጅቶች መካከል አንዱ የሆነው የግብፃውያን ግለሰብ መብት ተሟጋች ድርጅት እንደገለጸው ከሆነ በግብፅ የጸጥታ ኃይሎች ቁጥጥር ስር የሚገኙት ካሲም በሚቀጥለው ወር በሽ ማስከበር ወንጀል በስም ማጥፋት ወንጀል በመንግስት ከፍተኛ ስራ ኃላፊ ላይ ጥቃት በማድረስ ወንጀል ይከሰሳሉ ብሏል ካለፉት አራት ዓመታት በፊት በጋዜጠኛ በኩል ምን ያክል የፖለቲካ እስረኞች አሏችሁ በሚል ለቀረበላቸው ጥያቄ ምላሽና ማብራረን የሰጡት ፕሬዝዳንት አልሲሲ በሀሳብ ልዩነት በፖለቲካ ምልከታቸው የታሰሩ እንደሌሏቸው መናገራቸው የሚታወስ ነው በፖለቲካ ምልከታውና በአስተሳሰቡ የታሰረ ሰው የለም እየሞከረን ያለው አክራሪ አስተሳሰቡን በግድ በሕዝቦች ላይ ለመጫን የሚሞክረን መታገል ላይ ነው አሁን ላይ ህዝባችንን የፍትህ ባለቤት ለማድረግ እየሞከረን ነው ምናልባት አመታት ሊወስድ ይችላል የምንከተለው የምንገዛው ህጋችንን ነው በሌላ በኩል ሐሽም ካሲንን በሚመለከት ግላ የመልከታቸውን ካስቀመጡ የግብፅ ተቃዋሚ ፖለቲከኞች መካከል አንዱ የሆኑት ጋሜላ እስማኤል ሐሽም የተያዙት ፍትሐይ ባልሆነ መንገድ ነው ያሉ ሲሆን የሐሽም መታሰር የሚያመላክተው የግብፅ መንግስት ምን ያክል አምባገነን እየሆነ መሄዱን ነው ይላሉ ምንም እንኳን በወቅቱ ጋዜጠኛው አክሎ በሂማን ራይት ዎች ሪፖርት አማካኝነት በግብፅ ከ60 ሺህ ያላነሱ የፖለቲካ እስረኞች መኖራቸውን በመጥቀስ ፕሬዝዳንት አልሲሲን የሞገተው ቢሆንም ፕሬዝደንቱ ታዲያ የተሳሳተ ቁጥር ነው ከየት መጣችሁትም ትምዬ የሚታወቅ አይደለም ማለቱ የሚረሳ አይደለም ይህን ቁጥር ከየት እንዳመጣችሁት አላውቅም እያልኩ ያለሁት በግብፅ ምንም አይነት የፖለቲካ አስረኛ የለም ነው ምናልባት አናሳዎችን በአክራሪ ሀሳባቸው ለማጥመድ የፈለጉትን ካልሆነ በቀር እነሱም ቢሆን ቁጥራቸው አለ በግብፅ እየተቀሰቀሰ የመጣው ጠንካራ ፖለቲካ የተቃውሞ ተከትሎ የህብረቱ መሪ ሆነው የመጡት ሐሽም በግብፅ መንግስት ኢላማ ውስጥ ገብተው ነበር ሲሉም ዘርዘር ያደርጋሉ ፓርቲውም በወቅቱ የግብፅ ፕሬዝዳንት እንዲጠፋና እንዲበታተን ከሚፈለጉ ፓርቲዎች መካከል የሚመደብ ስለመሆኑ አንስተዋል ሐሽም ካሲም የግብፅን ምጣኔ ሀብት በሚመለከት ሞጋች ከሚባሉ ተቃዋሚ ፖለቲከኞች መካከል የሚመደቡ ግለሰብ ስለመሆናቸው ዘገባዎች አክለው አመላክቷል። በተለይ የግብፅን ብሔራዊ ሠራዊት በሚመለከት የሰራዊቱን በጀት የተመለከተ ወሳኝ የትችት ነጥብ ማቅረባቸውን ዘገባው አስታውሶ ጠቅሶታል ካሲም የታሰሩት የጋዜጠኛ ካሪማ ማሳድ መታሰሩን በትዊተር ገጻቸው ከአሰራጩ ከጥቂት ሰዓታት በኋላ መሆኑንም ለማወቅ ተችሏል አሁን ላይ ታዲያ ግብጽ በከፍተኛ ምጣኔ ሀብተው የመቃወስ ውስጥ የምትገኝበት ወቅት ሲሆን በምንዛሬ ጥረትና በዋጋ ነረት መወጠሯን ተቃዋሚ ፖለቲከኞቹ አደጋግመው ይገልጻሉ ባለፈው ሐምሌ ወር በግብፅ የታየው የዋጋ ንረት 382 በመቶ መድረሱንና ይሄ ደግሞ በሀገሪቱ ታሪክ የመጀመሪያው መሆኑን የግብፅ መንግስት ማዕከላዊ ስታስቲክስ ኤጀንሲ ያወጣው ሪፖርት ያመላክታል አልሲሲ ወታደራዊ ንቅናቄውን ተከትሎ ወደ ስልጣን ከመጡ በኋላ ወታደራዊ ቁመናቸውን ከማሳደግና ግብፅን በእርዳታም በብድርም እዳ በዳ ከማድረግ የዘለለ የሰሩት መልካም ተግባር የለም ይላሉ ገለልተኛ ተቋማት በተለይ በአሜሪካና በግብፅ መካከል ከተከፈተው ዝግነኙነት በኋላ በግብፅ የሰብ የመብት አያያዝ ሁኔታ የሚመለከቱ ሪፖርቶች ሲወጡ እንደማይስተዋልም ያነሳሉ በአሜሪካ መሪነት የሚታወቁ አለም አቀፍ የሰብዊ መብት ተሟጋች ድርጅቶች በግብጽ የሚስተዋለውን የሰብዊ መብት አያያዝ ሁኔታ የሚመለከት ሪፖርት ሲያቀርቡ አይስተዋልም ሲሉም ያክላሉ ይህ የሚያመላክተው ታዲያ በአልሴሲ በአሜሪካ መካከል ያለው ጥብቅ ግንኙነት ሲሆን የሁለቱም ሀገራት መንግስታት የሚያስከብሩ መንግስታዊ ተቋማቸውን እንጂ የህዝባቸውን መብት አይደለም ይላሉ በዚህም የተነሳ ግብጽ የውጭ ፖሊስ የዋንም ሆነ የምጣኔ ሀብት ተቋማት አሰራራቸውን ዳግም መፈተሽ እንደሚገባት ምክር ሀሳባቸውን የሚያስቀምጡት በርካቶች ሆነዋል ሰሜን አፍሪካ የቱ ሀገር ግብጽ በሚቀጥለው ዓመት ፕሬዝዳንታ የምርጫ እንደምታካሂድ የሚጠበቅ ሲሆን የምርጫው ውጤት ደግሞ ፕሬዝዳንት አልሲሲን በስልጣን ላይ እንዲቆዩ የሚያደርግ ሊሆን እንደሚችል ቅድመ ትንበያዎች በመውጣት ላይ ናቸው በመጨረሻም በግብፅ አሁን ላይ የሚታዩ የሰብዊ መብት አፈናዎች ካልተስተካከሉ የፖለቲካ እስረኞች ካልተፈቱ የግብፅ ተቃዋሚ ፖለቲከኞች ህብረት ከሰላማዊ የፖለቲካ ትግል ከፍ ወዳ ትግል ደረጃ ሊሸጋገሩ እንደሚችሉ አመላክተዋል ዘገባውን ለማሰናዳት አፍሪካ ኒውስን አልጀዚራን ሮይተርስን ዋሽንግተን ፖስትን በማኝነት ተጠቅመናል በመቶዎች የሚቆጠሩ እስረኞች በባህሬን የረሃብ አድማ ማድረጋቸው ተመላከተ በባህሬን የተደረገ ትልቁ የረሃብ አድማ እንደሆነ የተገለጸ አድማ በእስረኞች መከናወኑ ተዘግቧል በ2011 ከተፈጠረው የአረብ ጸደ አብዮትውከትን ከትን ተከትሎ በርካታ ባህሬናውያን በአመፅ ተሳትፋቸዋል በሚል ዛሬም ድረስ መታሰራቸው ይነገራል ይህንን ተከትሎ የፍርድ ሂደቱ በመጓተቱና እስረኞች ለአግባብ እየተሰቃየን ነው በሚል በሀገሪቱ ታሪክ ታይቶ የማይታወቅ የረሃብ አድማ ማድረጋቸው ተገልጿል የሰብዊ መብት ተሟጋቾች እስረኞች በአስቸጋሪ ሁኔታዎች ውስጥ መሆናቸውንና ከፍተኛ የሰብአዊ መብት እየተፈጸመባቸው እንደሆነም ገልጸዋል ኢብራሂም ሰሪፍ የተባለ የቀድሞ እስረኛ የነበረ ሰው ያጋጠሙትን ድብደባና ጾታዊ ትንኮሳ እንዲሁም አንዳንድ ሰዎች የደረሰባቸውን የኤሌክትሪክ ግርፊያ በመጥቀስ ከፍተኛ እንግልት ደርሶብናል ሲል ለአልጀዚራ ተናግሯል በእስር ቤቶች ውስጥ የእስረኞች አያያዝ ለዓመታት የተሻሉ ነበር ሲል ሸሪፍ ተናግሮ እስረኞች በቀኑስ ውስጥ ክፍላቸውን ለቀው በመስጅድ ለመስገድ ቤተ ለመጠቀም ወይም ከቤት ውጭ እግር ኳስ መጫወት ይችሉ ነበር ነገር ግን እንደ ኤሮፓውያን አቆጣጠር በ2015 ረብሻ ከተፈጠረ በኋላ ሁኔታዎች መበላሻታቸውን ገልጿል የእስረኞቹ ቤተሰቦች ዘመዶቻቸው እንዲፈቱ በመጠየቅ ወደ አደባባይ መውጣታቸውም ተዘግቧል ኢራቅ በ2016 በመቶዎች የሚቆጠሩ ሰዎችን ከገደለው ፍንዳታ ጋር በተያያዘ ሶስት ሰዎችን መግደሏ ተመላከተ በኢራቅ 323 ሰዎችን ለሞት የዳረገው የአይሳይስ የቦምብ ጥቃትን ተከትሎ ሶስት ሰዎችን በስቅላት መቅጣቷ ተነግሯል የጠቅላይ ሚኒስትር መሐመድ ሺአ አልሱዳኒ ጽፈት ቤት እንዳስታወቀው ከሆነ ስቅላቱ የተፈጸመው እሁድ ምሽትና ሰኞ ማለዳ ሲሆን የተገደሉትን ሰዎች ግን በስም ከመጥቀስ ተቆጥቧል ጥቃቱ የተፈጸመው እንደ ኤሮያን አጣጠር ሐምሌ 3 ቀን 2016 በረመዳን ወር መገባደጃ ላይ በባግዳድ ካራድ የገበያ ቦታ በመኪና ላይ በተጠመደ ቦምብ እንደሆነ ይታወሳል በዚህም ከፍተኛ የእሳት አደጋ በመፈጠሩ የአደጋ ጊዜ መውጫ የገበያ ማዕከላቱ ስለሌላቸው በርካቶች መጎዳታቸውን አልጀዚራ አስታውሷል በወቅቱ የኢራቄ ፖሊስ አዛዥ የነበሩት ሜጀር ጀነራል ታሊብ ካሊ ራሂ እንደተናገሩት ቦምቡ የተጠመደበት ሚኒባስ መኪና ፕላስቲክ ፈንጂዎችና በአሞኒየም ናይትሬት እንደተጫነበት ገልጸው ነበር በዚህም በተነሳው የሰዓት ቃጠሎ ምክንያት ከሟቾቹ መካከል የተወሰኑትን መለየትም አልተቻለም ነበር በሟቾች ላይ ግልጽ የሆነ ፍርድ ቤት ሂደት አለመኖሩና ስማቸው አለመገለጹ እያነጋገረ ይገኛል ሲል የሮይተርስ ዘገባ ያመላክታል በቀጣይ ወር በህንድ በሚደረገው የቡድን ሀያ ሀገራት የመሪዎች ስብሰባ ላይ የሩሲያው ፕሬዝዳንት ቭላዲሚር ፑቲን እንደማይገኙ ተመላከተ ከመስከረም 9 እስከ 10 በህንድ በሚካሄደው የቡድን ሀያ አባል ሀገራት ስብሰባ ላይ ሩሲያን በመወከል ፕሬዝዳንት ቪላድሚር ፑቲን እንደማይሳተፉ እና በምትካቸው የሀገሪቱ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እንደሚሳተፉ የህንድ ጠቅላይ ሚኒስቴር ጽፈት ቤት አስታውቋል ጽፈት ቤቱ እንዳስታወቀው ከሆነ ፕሬዝዳንት ቭላዲሚር ፑቲን ከመስከረም 9 እስከ 10 223 በሚካሄደው ስብሰባ ፑቲን እንደማይሳተፉ በስልክ ለህንዱ ጠቅላይ ሚኒስትር ኔራንድራ ሞዲ መግለጻቸውን አስተዋውቋል ፑቲን እና ናሬንድራ ሞዲ ባደረጉት የስልክ ቆይታ ፑቲን ህንድ ባለፈው ሳምንት በጨረቃ ላይ የጠፈር መንኮራኮር ያሳረፈች የመጀመሪያው ሀገር በመሆኗ እንኳን ደስ አላችሁ ሲሉ ለናሬንድራ ሞዲ መልእክት አስተላልፈዋል በህዋ ዘርፍ የሁለት ጆሽ ትብብርን የበለጠ ለማሳደግ ሁለቱም መሪዎች መስማማታቸውን ጽፈት ቤቱ አስታውቋል። ሩሲያ አስካውን የህንድ ትልቁ የጦር መሳሪያና የነዳጅ ዘይት አቅራቢ አገር ሆና ዘልቃለች ምንም እንኳን ህንድና ዩናይትድ ስቴትስ በጸጥታው ዘርፍ ከፍተኛ የሆነ ግንኙነት ቢኖራቸውም የህንድና ሩሲያ ኢኮኖሚያዊ ትስስር እጅጉን እየዳበረ መምጣቱን አልጀዚራ አስነብቧል አብራችሁን ስለሆናችሁ በድጋሚ ደስ ይለናል እናመሰግናለን ዜናዎቻችን እንደቀጠሉ ናቸው አሁን ደግሞ የብዝነስና ምጣኔ ዘገባዎች የሚያልፉበት ሰዓት ነው በየጊዜው የሚረቁ አዋጅና መመሪያዎች ወደ ስራ ለሚገቡ አዳዲስ ማህበራትና አደረጃጀቶች እንቅፋት መሆናቸው ተመላከተ ኢትዮጵያ ውስጥ በየጊዜው የሚረቁ አዋጆች ደንቦች መመሪያዎች በአዲስ መልክ የሚዋቀሩ የህብረት ስራ ማህበራትን አስቸጋሪ መሆናቸውን ፖግሜን የገንዘብ ቁጠባና ብድር ህብረት ስራ ማህበር መስራችና ስፍራ አስፈጻሚ ገልጸዋል መሰረት ነቃ ዋግሜን የገንዘብ ብድርና ቁጠባ ህብረት ሥራ ማህበር የምስረታ ጉባኤውን አካሂዷል አሻም በምስረታ ጉባኤው ላይ ተገኝታ ያነጋገረቻቸው መስራች አባላት ህብረት ሥራ ማኅበራትን የሚመለከቱ አዋጆች የተረጋጉ ባለመሆናቸው እንደ አዲስ ተደራጅተው ወደ ሥራ ለሚገቡ ማኅበራት አስቸጋሪ መሆናቸውን ገልጸዋል ምስረታ ወቅት ላይ ያጋጠመን ቻሌንጅ ምንድን ነው በመንግሥት በኩል ያለው የህግ በየጊዜው እየተቀያየረ መምጣት ለምሳሌ እነዚህ ህብረት ስራ ማህበራቶች ከብሔራዊ ባንክ ቀጥታ ሳይሆን በህብረት ስራ ማህበራት ነው እና በአዋጅ ነው የሚቋቋሙት ይሄ አዋጅ ደግሞ ከወጣ 209 ነው እና አዳዲስ መመሪያዎች እየወጡ እሱ ተግባራዊ ለማድረግ ተቸግራል ያ ምንድን ነው አንድ ህብረት ስራ ማህበር ለመቋቋም ሚኒመም መቶ ሳ ሰው ያስፈልጋል ተባለ ና እነዚህም መቶ በመፍለግ ሂደት ረጅም ጊዜ ፈጀብንና እና ምናልባት ይሄ ነው ያጋጠመው ከዛ ውጭ ብዙ ችግር አላጋጠምንም ህብረት ስራ ማህበራት መስርቶ ወጣት ሴቶችን በተለይ በምጣኔ ሀብት ዝቅተኛውን የህብረተሰብ ክፍል ወደ መካከለኛ የምጣኔ ሀብት ደረጃ ለማምጣት በህብረት ስራ ማህበር የሚደራጁ ወደ ስራ የሚገቡ ሰዎች ትልቁ ፈተና አዋጅና መመሪያውን ጠብቆ የምስረታ ሂደቱን ማከናወን መሆኑን የጳግሜን የገንዘብ ቁጠባና ብድር ህብረት ስራ ማህበር መስራችና ስራ አስፈጻሚ የሆኑት ዘላለም ጌታ ገልጸዋል። እነዚህ ህብረት ስራ ማህበራቶች አነስተኛና ጠቃቀን ዘርፍ ላይ የተሰማሩትን ለማገዝ ነው ምንም ስራ የሌላቸውን ስራ መፍጠር ስፔሻ ደግሞ አረብ ሀገር ያሉ ሴቶች አሁን ገንዘባቸውን አጠራቅመው ወደ ሀገር ውስጥ ሲመጡ እኛ ለነሱ ብድር ማመቻቸት አንዱ እንዳልከው ደግሞ ከእጅ ለሆነበት ኑሮ ደግሞ የቆጠበውን አራት እጥፍ በመስጠት ስራ እንዲጀምር ማድረግ እና አነስተኛ የሆኑ ብድሮችን የቆጠበውን አራት እጥፍ በመስጠት ለምሳሌ አሁን በአሁን ሰዓት እየተሰጠ ያለው ብድርን አይተናል ትላልቅ ብድር እየተሰጠ ነው ን ትናንሽ አነስተኛ ብድሮችን ለማህበራዊ አገልግሎት ለንግድ መጀመሪያ ና ለንግድ ማስፋፊያ ብለን እየጀመር ናቸዋሉ እንደገና ደግሞ የተለያየ አስር አይነት ዘርፎችን የብድር አይነቶችን ይዘን መተን በዛ ውስጥ እንዲታቀፍ ለማድረግ ነው በሚፈልገው ዘርፍ እኛ ብድር ከመስጠት በተጨማሪ ደግሞ የምክክር አገልግሎትም ነጋዴዎችን ለምሳሌ ንግድ ቦታቸው ድረስ ሲዱ ንግዳቸው የሚስፋፋበትን ነገር የማማከር ና የምክክር አገልግሎትም በመስጠት ነው እንግዲህ ይህንን ማህበረሰብ ለመደገፍ ና ለመስራት የመጣ ነው ማለት ነው በህብረት ስራ ማህበራት የሚደራጁ አካላት የመጀመሪያው ሚናቸው በጥቃቅንና አነስተኛ የሚደራጁ ወጣቶችን ለማገዝ መሆኑን የገለጹት ስራ አስኪያጁ የተወሰነ ገንዘብ ያላቸው ስራ መስራት የሚፈልጉ ወጣቶችን መመሪያውን በተከተል አግባብ የብድር አገልግሎት የመስጠት ስራ እንደሚሰሩ አመላክተዋል በኢትዮጵያ በተለይ በመዲናው አዲስ አበባ ለቁጥር የሚታክቱ የህብረት ስራ ማህበራት መኖራቸውን የሚገልጹት ስራ አስፈጻሚው ከሌሎች ህብረት ስራ ማህበራት ለየት ያደርገናል የሚሉትንም እንደሚከተለው አብራርተዋል ሁሉም ስራ ማህበር ተመሳሳይ አዋጅ ነው 985 2009 ዓ ም ላይ የወጣ አዋጅ ቁጥሩ 985 የሚባል ነው የሚዝና ነገር ግን የራሳችን የሆኑ ብራንዶችን ይዘመተናል እኛ ቋቅሚ የሚታወቅበት ምንድን ነው አንደኛ ቅልጥፍ ያለ ማህበረሰቡን ለማገልገል ተነሳሽነት ያላቸው ሰዎች መኖር ሁለተኛ እንደገና ደግሞ የተለያዩ የብድር አይነቶች ለምሳሌ ሆሊዴ ሴቪንግ የሚባላለ ለክብረ በዓላት አሁን እኛ ሀገር በጣም ባህላዊም ሃይማኖታዊም የሆኑ ክብረ በዓላቶች አሉ እና ለነዛ ክብረ በዓላቶችን በቁጠባ ማለት ያልተጋነነ እንዳ መስከረም ላይ ቆጥቦ ጥምቀት ላይ ለሀጂ ሁምራ ለሚሄዱ ለአረፋ መውሊድ እንደዚህ አይነቶችን ማለት የተለየ ነገሮች ሆሊደይ ሴቪንግ ለክብረ በዓላት ብለን ይዘመጠናል አክለውን በቡድን ለማስቆጠብ ካስቀመጧቸው ቅድመ ሁኔታዎች መካከል የስፖርት ቡድኖች እንደ ድር እቁብ ያሉ ማህበራዊ መስተጋብሮች እንደሚገኙበትም ተናግረዋል ፍታዊ ተጠቃሚነትን የሚያረጋግጡ የዲጂታል ብድር አገልግሎት ለህብረተሰቡ ጠቀሜታ እንዳላቸው ተመላከተ ከቅርብ ጊዜ አት ወዲህ በኢትዮጵያ ተግባራዊ በመሆን ላይ የሚገኘው የዲጂታል ብድር አገልግሎት ማንኛውም ህብረተሰብ ከመድረስ አኳያ ጠቀሜታ እንዳለው ተገልጿል ይህ የተገለጸው ካቻ ዲጂታል ያል አገልግሎት አክሲዮ ማህበር የዲጂታል ብድር አገልግሎትን አስመልክቶ ባዘጋጀው የአውደ ጥናት መድረክ ላይ ነው ሲሮስ ፍክሮ ፍትሐዊ ተጠቃሚነትን የሚያረጋግጡ የዲጂታል ብድር አገልግሎት መጀመር በተለያዩ የፋይናንስ ተቋማት ዘንድ ከብድር አገልግሎት ጋር ተያይዘው ሲስተዋሉ የነበሩ ኢፍትሐዊ አሰራሮችን በመቅረፍ የዜጎችን ፍትሐዊ ተጠቃሚነት እንደሚያረጋግጥ ተመላክቷል በዘመናዊ ቴክኖሎጂ በመታገዝ ተግባራዊ የሚደረገው የዲጂታል ብድር አገልግሎት ከአሁን ቀደም በአገሪቱ ባሉ የተለያዩ የፋይናንስ ተቋማት ዘንድ ከብድር አገልግሎት ጋር ተያይዞ ሲስተዋሉ የነበሩ ኢፍታዊ የሆኑ አሰራሮችን በመቅረፍ የዜጎችን ፍትሐዊ ተጠቃሚነት ያረጋግጣል ተብሏል በተጨማሪም የዲጂታል ብድር አገልግሎትን ጨምሮ በዘመናዊ ቴክኖሎጂ በታገሰ መልኩ ዘርፈ ብዙ የዲጂታል ፋይናንሻል አገልግሎቶችን በመስጠት ላይ የሚገኘው ከአቻ ዲጂታል ፋይናንሻል አገልግሎት አክሲዮን ማዋበር የዲጂታል ብድር አገልግሎትን አስመልክቶ ባዘጋጀው አውደ ጥናት መድረክ ተገልጿል በአውደ ጥናት መድረኩ ይህ አይነቱ የምድር አገልግሎት በተለይ በበርካታ ያደጉ ሀገራት ዘንድ በስፋት የተለመደ ና በኢትዮጵያ ደግሞ በተወሰኑ የፋይናንሻል አገልግሎቶችን በሚሰጡ ተቋማት አማካኝነት ከቅርብ ጊዜያት ወዲህ ተግባራዊ በመሆን ላይ የሚገኝ የብድር አገልግሎት ስለመሆኑ ተነግሮለታል በመድረኩም በተለይ የአክሲዮን ማህበሩ የማርኬቲንግ ና ቢዝነስ ዴቨሎፕመንት ዳይሬክተር ይገርማል መሸሻ አይነቱ የብድር አገልግሎት ካላንዳች ማስያዣ ደንበኞች ባላቸው የፋይናንሻል መረጃ መሰረት ተግባራዊ የሚደረግ ስለመሆኑ ተናግረዋል ኃላፊው አያይዘውም ይህንን የብድር አገልግሎት ደንበኞች በአካል መቅረብ ሳይጠበቅባቸው ባሉበት ቦታ በመሆን በጠየቁት ቅስፈት በዘመናዊ ቴክኖሎጂ በታገዘ መልኩ ሊያገኙ የሚችሉት የብድር አይነት እንደሆነ ተናግረዋል እርሜያቸው ውል ለመፈረም የደረሱና የባንክ ሂሳብ የከፈቱ ማናቸውም የህብረተሰብ ክፍሎች የአገልግሎቱ ተጠቃሚ መሆን እንደሚችሉም ነው የተናገሩት ኃላፊው አክለውም ከአሁን ቀደም በአገሪቱ በሚገኙ የተለያዩ የፋይናንሽል ተቋማት ዘንድ ከብድር አገልግሎት ጋር ተያይዞ ሲስተዋሉ የነበሩ በርካታ ክፍተቶች እንደነበሩ የተናገሩ ሲሆን ይህ አይነቱ የብድር አገልግሎት መጀመር እነዚህን ክፍተቶች በመቅረፍ የዜጎችን ፍትሃዊ ተጠቃሚነት እንደሚያረጋግጡ አመላክተዋል ይህንን የበድር አገልግሎት ጨምሮ በቴክኖሎጂ እየታገዙ የዲጂታል ፋይናንሻል አገልግሎቶች በአገሪቱ እየተስፋፉ መምጣታቸው በተለይ በአገሪቱ ኢኮኖሚያዊ እድገት ላይም ሚናን እንደሚጫወቱ ገልጸዋል ለዘርፉ እድገትም በልዩ ሁኔታ እየሰራ እንደሚገኝ ጠቅሰው የሚመለከታቸው አካላትም በዚህ አቅጣጫ በልዩ ትኩረት ሊሰሩ ይገባልም ብለዋል የዲጂታል የብድር አገልግሎትን አስመልክቶ በካቻ ፋይናንሻል ሰርቪስ አክሲዮን ማህበር አማካኝነት የተዘጋጀው ይህ ጥናት በአገሪቱ ካሉ የተለያዩ የፋይናንሽል አገልግሎቶችን ከሚሰጡ ድርጅቶች ጋር በተለይ በዚህ ነገር ጠንካራ የሆነ ስራ ለመስራት መሰረት የሚጥል ነውም ተብሎለታል በመጨረሻም ካቻ የፋይናንሻል ሰርቪስ አክሲዮን ማህበር የዲጂታል ብድር አገልግሎትን ጨምሮ በተለያዩ ፋይናንሻል ጉዳዮች ዙሪያ በጋራ ለመስራት ከንብ ኢንተርናሽናል ባንክ ና ከግሎባል ባንክ ኦፍ ኢትዮጵያ ጋር ስምምነት ፈጽሟል ከግብፅ የተነሳውና ባለቤትነቱ ያልታወቀው አምስት ሚሊዮን ዶላር የጫነ የግል አውሮፕላን በሉሳ መገኘቱ ተመላከተ አውሮፕላኑ ከገንዘቡ በተጨማሪ ሀሰተኛ ወርቅና የጦር መሳሪያም ጭኗል ተብሏል የተነሳው ከግብፅ መዲና ካይሮ ነው እስካሁን ድረስ በግብፅም ይሁን በዛምቢያ ማንም ሰው አውሮፕላኑ ላይ የተጫነው ንብረት የእኔ ነው አላለም ተብሏል በጉዳዩ ላይ ምርመራ ተከፍቷልም ሲል ቢቢሲ ዘግቧል በጉዳይ ውስጥ እጃቸው ያለበት ምናልባትም የግብፅ ወይም የዛምቢያ የፖለቲካ አሊያም ወታደራዊ አመራሮች ሊሆኑ ይችላሉ የሚሉ አሉ ውስጥ የተገኙት ስድስት ግብፃውያንና በሉሳካ የተቀበሏቸው ግለሰቦች ከሰሞኑ ፍርድ ቤት እንደሚቀርቡም ተገልጿል ከተያዙት ዛምቢያውያን የተወሰኑት በስለላ እንዲሁም በማጭበርበር ገንዘብ በማግኘት ተከሰዋል ጉዳዩ ይፋ የወጣው በጋዜጠኞች ምርመራ ነው ማስዳቱ ስች የተባለው ድረገጽ ግብፃውያን እጃቸው እንዳለበት ይገልጻል መረጃው እንደወጣ በግብፅ ካይሮ የሚገኘው ጋዜጠኛ ካሪ ማሳድ ቤቱ በሌሊት ይፈተሽና ይታሰራል መጀመሪያ ላይ ያለበትን ያወቃ አልነበረም የግብጽ ጋዜጠኞች ማህበራዊ ሚዲያ ላይ በዛምቢያ ፖሊስ ስለተያዘ አውሮፕላን መረጃ ማውጣት ጀመሩ ከጉዳዩ ጋር በተያያዘ በቁጥጥር ስር የዋሉት የግብፅ ወታደራዊ አመራር የሆኑ ሶስት ሰዎች ና አንድ ከፍተኛ የፖሊስ ባለስልጣን መሆናቸው ተገለጸ ካሪም አሳድ ከመያዙ በፊት በድረገጹ ይፋ ያደረገው መረጃ ይኸው ነበር ጋዜጠኞች ማህበራዊ ሚዲያ ላይ ተቃውሟቸውን ሲያሰሙ ካሪም ከስር ተለቀቀ የግብፅ መንግስት እስካሁን ይፋ ያደረገው ጋዜጠኛ ድረገጽ ላይ የጻፈ አውሮፕላን የግል እንደሆነና በካይሮ በኩል እንዳለፈ ብቻ ነው ግብፅም ይሁን አመራሮቿ በጉዳዩ ላይ የሚያገናኛቸው ነገር እንደሌለ ማክሏል ጉዳዩ ከዛምቢያ ጋር ሊገናኝ ይችላል ወርቁን በሻንጣ ላይ ይዞ ይጓዝ የነበረው ዛምቢያዊ የጸጥታ ቁጥጥር ክፍልን ለማለፍ አልተቸገረም በአውሮፕላኑ ዛምቢያ ሉሳካ ከገቡ ግብፃውያን ጋርም ተገናኝቷል ተብሏል ብሪክስ በቅርቡ ስድስት ሀገራትን በአባልነት መቀላቀሉ ከአጠቃላይ የአገር ውስጥ ምርት 36 በመቶ ያድጋል ተባለ የብሪክስ አጠቃላይ የአገር ውስጥ ምርት አሁን ላይ ከዓለም አቀፉ የአገር ውስጥ ምርት 36 በመቶ እና 47 በመቶ የዓለም ህዝብን እንደሚይዙ ተገልጿል የአርጀንቲና ሪፐብሊክ የአረብ ሪፐብሊክ ግብፅ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የኢራን እስላማዊ ሪፐብሊክ የሳውድ አረቢያ መንግስትና የተባበሩት አረብ ኤሜሬቶች የብሪክስ ሙሉ አባል እንዲሆኑ በቅርቡ በደቡብ አፍሪካው ጉባኤ መወሰኑ ይታወሳል አባልነቱ ከጥር 1 ቀን 224 ጀምሮ ተግባራዊ እንደሚሆንም መገለጹ ይታወሳል ህንድ ስድስት ሀገራትን መጨመር ብሪክስን ለአንድነት ያለው ቁርጠኝነትን ያሳያል ስትል ተናግራለች ህንድ ብሪክስን ለመቀላቀል ለሚፈልጉ አገሮች የጋራ መግባባት መፈጠሩን ትቀጥላለች ብሏል የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ የብሪክስ መስፋፋትና መዘመን ዓለም አቀፍ ተቋማት ራሳቸውን ወደ ተለዋዋጭ ጊዜያት መቅረጽ አለባቸው የሚል መልእክት ነው በደቡብ አፍሪካ ከሳምንት በፊት በተካሄደው የብሪክስ ስብሰባ ላይ የጸደቀው የጆሃንስበርግ መግለጫ ሁለት የብሪክስ ሀገራት እድገት የሚያረጋግጥና ለሁሉም አባል ሀገራት የበለጠ አሳታፊ የኢኮኖሚ ፖሊሲዎችን ይፈጥራል ተብሎ ይጠበቃል ከምዕራባውያን ውጭ ባሉ ሀገሮች ላይ ተመሳሳይ ጥገኝነት መፍጠር አባልነትን ተከትሎ የምዕራብ ሀገራትም ሆኑ አለም አቀፍ ተቋማት በውሳኔው ደስተኛ አያለ አዝማሚያ ሊኖራቸው ይችላል የሚሉ የምጣኔ ሀብት ባለሙያዎች አሉ ቅጣታቸውም በብድርና እርዳታ ሊገለጽ ይችላል የሚሉ በርካታ የምጣኔ ሀብት ባለሙያዎች ይጠቀሳሉ የቢዝነስና ምጣኔ አብዘገባዎቹ የተከታተላችሁትን ይመስል ነበር ውድ አሻም ተከታታዮች ለዕለቱ የተዘጋጁ ዜናዎች በዚሁ ተቋሽተዋል ተስፋውን ወይንሰይድ ዜናዎቹን እያሳለፍ ቆይታ አድርግ ያለው ቀጣይ መሰናዶዎች ይከተላሉ ሰላም ለኢትዮጵያችን